ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ አማራ ሚዲያ ማዕከል ነው። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ በሰሜን ወሎ ዞን ራያ ቆቦና አካባቢው እንግዲህ ሐምሌ 6 ቀን 2015 ዓመተ ምህረት ከጧት ጀምሮም ሙሉ ቀን ሊባል በሚችል ደረጃ አካባቢው የጦርነት ቀጠና ሆኖ ነው የዋለው። እንግዲህ ይሄ ጦርነት ደግሞ የተከፈተው አገዛዙ በላከው ጦር ነው። እንግዲህ እዛ አካባቢ ያሉ የምስራቅ አማራ ፋኖ አመራሮችና አባላትን ለማጥቃት ነው፣ ትጥቅ ለማስፈታትም ለማሰርም ለማፈንም በሚል ነው ዘመቻው የተከፈተው። ግን እንደተባለው ፋኖን ብቻ ሳይሆን ማህበረሰቡን ጭምር ጉዳት አድርሶበታል። ጥቃቱ በዋናነት እንደ ፋኖና ማህበረሰቡን ለይቶ ማየት ስለማይቻል ማህበረሰቡን ጭምር እያጎሳቆሉ መሀል ከተማ ላይ ቆቦ ከተማ ውስጥ ገብተው የቡድን መሳሪያን ጭምር በመጠቀም አልፎ የሚሄዱን ሰው ንጹሐንም ሴትም ወንድም ወጣቶችንም ገለውብናል። ስለዚህ ከፍተኛ የሆነ ዋጋ ተከፍሏል። የሞቱ አሉ፣ የቆሰሉ አሉ፣ በየሆስፒታሉ የገቡ ወንድሞቻችንና እህቶቻችን አሉ። ይሄን በተመለከተ ከአሁን ቀደም መረጃዎችን አጋርተን ነበር። አድማጭ ተመልካቾቻችን፣ ምናልባት ያለበትን አዳሩና ሁኔታው ምን እንደሚመስል ደግሞ መረጃዎች ልናጋራችሁ ነው። የቆቦ እና የአካባቢ ነዋሪዎች መንቀሳቀስ አልቻልንም ነው የሚሉት። ከቤታችን እንዳንወጣ ታፍነናል ነው፣ ስንወጣም አልሞ ተኩሶ የሚመታን አካል አለ። ማነህ፣ የትነህ፣ እንዴነህ ብሎ የሚጠይቅ ሳይሆን አልሞ ተኩሶ የሚመታን ሁኔታ ስለተፈጠረ ወጥተን እንኳ ተንቀሳቅሰን ውሃ ቀድተን ምግብ አዘጋጅተን ምግብ ቤት ሄደን ለመብላት ሱቅ ገብተን ለመመለስ እንኳ የሚያስችለን ሁኔታ የጠበበ ነው። እናም በርካታ ወገኖቻችን ቆስሎ ሆስፒታል ነው ያሉት፣ የሞቱም አሉ፣ የተሰዉ። ተኩሱ እርግጥ ነው ጋብ ብሏል፣ ነገሮቹ ግን በጣም አስቸጋሪ ናቸው። ኃይል እያስጨመሩ ነው፣ በወልዲያ በኩልም ሲገባ አይተናል እያሉን ነው። በተለያዩ አካባቢዎችም እንቅስቃሴዎች እንዳሉ እየገለጹ ነው ያሉት። ይህ አካሄድ በእርግጥ ለአገዛዙም ቢሆን ዘለቄታ ጥቅም ያገኝበታል አያገኝበትም እሱ ራሱ ያሰላው ነገር እንዳለ ሆኖ ግን ህዝብ እንደ ህዝብ የተነሳ መሆኑን እንዲሁም ብዙ መረጃዎች አሉ። ህዝብ እንደ ህዝብ ብሎ ተነስተዋል። ፋኖ ማለት የአማራ ህዝብ ነው፣ የአማራ ህዝብ ማለት ፋኖ ነው። የተለየ እንትን የለውም፣ አብሮ በጋራ የሚሄድ ነው እና ስለዚህ ፋኖን ማጥቃት ማለት ልጆቻችን መግደል ነው፣ ማሳደድ ነው ማለት ነው። እነሱ መከታ ሆኖን በየጊዜው እንኳን ለነሱ ለህዝቡ ነው እና ለእናንተ መከታ ሆኖ የቆዩ ናቸው። እናንተ ስትታፈኑ፣ በህወሀት ስትገደሉ፣ ስትረሸኑ፣ ስትጨፈጨፉ ቀድመን የደረስነው እኛ ፋኖች ነን፣ የእኛ ልጆች ፋኖች ናቸው። ስለዚህ እነሱን መታችሁ መጨፍጨፍ፣ መግደል፣ ማፈናቀል ማለት ነገ በኋላ እንድንወረር የማንነት ጥያቄያችን ተዳፍኖ እንዲቀርና ባሪያና አንገት ደፊ ሆነን ላለፉት 40 ዓመት የቆየው አልበቃን ብሎ አሁንም በዛ መንገድ እንድንቀጥል እየፈረዳችሁብን እንደሆነ፣ ሴራ ሸፍጥ እየሰራችሁም እንደሆነ ይታወቀናል እና እናነባችኋለን። የምትመሳጠሩትን የምታወሩትን የአማራን ህዝብ ታሳታፊ ሳታድርጉ እናንተ ከህወሀት ጋር ያደረጋችሁትን ውይይት ምን እንደሆነ ይገባናል። ስለዚህ እነዚህ እኛንን ከሞት የሚታደጉን ወንድምና እህቶቻችን አትግደሉብን ብሎ ማህበረሰቡ ራሱ ሆ ብሎ የተነሳ ስለመሆኑ ብዙ መረጃዎች አሉ። የተለያዩ ወልቃይት ጠገዴ፣ ጠለምት፣ ራያ የምንበለው በሙሉ የአካባቢው ማህበረሰብ መላ አማራ እንቅስቃሴ እያደረገ ነው ያለው፣ ትግል ላይ ነው ያለው። የሚገለው አካልም አላጣም። በየአቅጣጫው የተደራጀ አካል ይጨፈጭፈዋል፣ ይገለዋል፣ ያግተዋል፣ ወደ አዲስ አበባ እንዳይገባ ያደርገዋል። አሁን ደግሞ አገዛዙ ራሱ ለይቶለት በዛው ልክ የሚልከው ጦርም ቢሆን ያው ብዙ ዋጋ ለራሱም እየከፈለ ነው። ሌላውን ማህበረሰብ ንጹሐንም ጭምር እየገደለ ዋጋ እያስከፈለ ይገኛል ማለት ነው። ይህም በተመለከተ ነው እንግዲህ ራያ ቆቦና አካባቢው እንዴት ሆኖ አደረ፣ አሁንስ ያለበት ሁኔታ ምን ይመስላል ስንል ጥያቄ አንስተናል። ሶስት ሰዎች ናቸው በቀጥታ ስልክ መስመራችን የገቡት። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ውይይቱን እየመራው አብሬያችሁ ቆይታ ማደርገው አባይ ቶሉ ነኝ። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልኝ፣ እንዴት አላችሁ? ጤና ይስጥልኝ። ሰላም ነው? ደህና ነን፣ ደህና ነን። ይሰማችኋል? ይሰማናል። እሺ፣ ድምጻችሁን ከፍ እንድታደርጉ ለአድማጭ ተመልካቾቻችን እንዲሰማ እንፈልጋለን። አንድ ቁጥር መቀጠል ይቻላል። ራያ ቆቦና ዙሪያው እንዴት ነው? ትናንት የጦርነት ቀጠና አድርገዋቸው ያሉት አካባቢዎች አሁን ያሉበት ሁኔታ ምን ይመስላል? እናንተስ ከተማ አካባቢ ያላችሁት በተለይ ተንቀሳቅሳችሁ እንዲያው አንዳንድ ነገሮችን ለማስተካከል የሚችሉበት እድል አለ? መቀጠል ይቻላል? እሺ፣ ያው መቀጠል ተንቀሳቅሶ ለመቀጠልም ቢታሰብም እንኳ በአሁኑ ሰዓት የጠበበ ጉዳይ ነው። ጉዳያችን በጣም የጠበበ ነው። ጸጥታውን በጣም አስቸጋሪ ነገር ሆኖብና በወረዳችን ነገር በአሁኑ ሰዓት ብለ ይቅርና አስክሬን ለማንሳትም ብዙ ውጣ ውረዶች አሉ። በአሁኑ ሰዓት አሁን እዚህ በቆቦ ደጋጎ መድኃኔዓለም ቀብር ስነ ስርዓት ላይ ያለ ነው። ይሄን አስክሬን ለማውጣት እንኳ ከፍተኛ ችግር ነው በማህበረሰቡ ላይ የነበረው። በወቅቱ ማንኛውም ሰው አሁን መንቀሳቀስ አይችልም በመስመር ላይ
ያው ከዚህ እየተገባሁን ደግሞ ዛሬ ደግሞ ምንም ተኩሱ ጋብታ እንኳን ቢኖረው መከላከያ ቤት እየገባ ግለሰብን በሩ ላይ እየመታ ነው ያለው በአሁኑ ሰዓት። በአሁኑ ሰዓት እየመታ ነው ያለው እና ይህን የመሰለ ችግር ነው የደረሰብን ነው። እንግዲህ ሐምሌ 6 ቀን ሙሉ ቀን የነበረው የተኩስ ሁኔታ አለና እንደው ከዛ በኋላ ተኩሱ በረድ ካለ በኋላ ሙሉ ወደ ገጠር አካባቢ የነበረው የጦሩ ያገዛዙ ጦር ወደ ከተማ ነው ፈልሶ የገባው የሚል ነገር ተማን። ከገባ በኋላ ደግሞ ሲቪሎች ላይ ነው ጥቃቱም እንዳትንቀሳቀሱ ነው የሚለው ሰዎች አልፎ ሲወዱ ይመታል ወደ ከተማውን ነው መቆጣጠር የፈለገው የሚል ነገር ነው። መንቀሳቀስ አላስቻለም ግባ ወደ ቤት ነው የሚለው። ከቤት በሚገባበት ሰዓትም ሁለት እና ሶስት ቤቱ ገብቶ ቁጭ ካለበት እዛ ላይ ይገቡና ያው በሩ ላይ ነው የሚመጡት። አቶሞዝ በቅንጭላቸው ላይ ያስፈራራሉ፣ በሩ ላይ ይመታሉ። ከፍተኛ ችግር ነው ያለው። ወጣትም ያው ትናንትና የታሰረ ወጣት ወደ 270 ምናምን የታሰረ ነበረ ወጣት 270 ወጣት ወደ 270 ወጣት ዝም ብሎ በየቤቱ ገብተው ጋፍተው ታስሮ ነበረ። ያው ዛሬ ከሚመለከተው አካል ጋራ ተነጋግረን ያው የሀገር ሽማግሌዎች እንዲፈቱ አድርገናል። ዛሬ ሁሉም ተፈቷል ማለት እንችላለን? አቤት ሁሉም ተፈቷል ማለት እንችላለን? ከሞላ ጎደል ከሞላ ጎደል ምንም ባይጠራም ያው ተጀምሯል። አሁን ፍች ተጀምሯል። አሁን ያው የተፈቱ መሆናቸውን ያረጋገጣችሁበት ሁኔታ አለ ነው? ገና በውይይት ላይ ነው ያላችሁት? ዋና የተፈቷሉ። አዎ ያው ትንሽ የቀበሌ አመራሮች እነሱ ቀበሌ አምስቱም ቀበሌ አመራር እንዲቀርብ ተደርጎ የራሱን ልጆች እየፈረረ እንዲያወጣ ከሌላ ቦታ የመጣው እንዴት እንደሆነ በምን እየተጣራ እንዲወጣ የሚል ነገር ነው። እኛ አመራሩ ጋር ያው ምክትል ከንቲባው ጋር ኃይላ ቢባላል እሱ ጋር ተነጋግረን ይሄ ነገር እንዲፈታ አድርገናል። ዝም ብለው ነው እየገፈፉ እየወሰዱ ሲያስሩት የነበረው? ሐምሌ 6 ከሰዓት በኋላ ነው እንደዚህ ሌሊቱም ነው ብለው እየወሰዱ ትላንትና ከሰዓት በኋላ ይሄ ሁላ እስረኛ ሁላ እንዲታሰር የደረገው ትላንት ከሰዓት በኋላ ነው ሁላ እንዲታሰረው እኮ። እንደዚህ ነው ድብደባም አለ፣ ሰዎችን አፍኖ መውሰድ አለ አለ ድብደባም አለ፣ ብዙ ነገር አለ። የተገደለ ሰው እንዳላውቃቸዋል እናንተ አሁን ከተማ ከገቡ በኋላ መሀል ከተማ ገብተው በየቤቱ ዙሮ የገደሉ ሰው እንዳላውቃቸው በአቡዬም በሚካኤልም በጊዮርጊስም በመድኃኔዓለም ቀብር ላይ ነው ዛሬ ሰው ጠቅላላ ሁሉም አበ ሁሉም ቤተ ክርስቲያን ቀብር ላይ ነው። እስካሁን ድረስ ያወቃችሁት አለ ምን ያህል ሰው ገደሉ? እዛው ከተማው አካባቢ ያለውን ወጣቶችን ነዋሪውን አልታወቀም ገና ነው። አሁን አንዳንድ ቤተሰብ ለቅቶ እኮ ያወጣ ሆነ በስተቀር እንጂ ገና አልገባም ወደዛ ወደ ተዋለበት። ሐምሌ 6 በኋላው ጦርነት ላይ አልገባም ገና ሰው አልገባም ገና። ጥያቄ ጠይቅ ነው ዛሬ የቀብሩ ላይ ህብረተሰቡ ያው ጋብ ተደርጎትኝ ለመንግስት ተነግሮ ጦርነቱ አቁሞ ህዝቡ ወደዛ ገብቶ የሞተውንም ያልሞተውንም ያው ፍለጋ እንግባ እያልን ነው። አሁን ይህም ፍለጋ ሳትገቡ ነው አሁን እስካሁን ድረስ ያሁን በቅርብ የተገኙትን ነው የስራ ተቀብሮ ገና አልተገባም። በቤተሰብ የተገኘ እንጂ ገና ወደ አልተገባም ገና ነው። ስንት ሰው እንደሞተ እንደሞተ ገና አልታወቅም። አሁን ከተገደሉት በከተማው እንደገና ያው ፖሊስ የገደላቸው እዚያው ከተማ ውስጥ ስለሆኑ ፖሊስ ጣቢያ አካባቢ ተኩስ የገደላቸው አዎ፣ ትላንትና 5:06 ላይ ፖሊስ የገደላቸው አሉ። ስንት ይሆናሉ? ይሄን አላወቃችሁም? አሁን ስርዓተ ቀብር እየተፈጸመ ያለው አላወቅንም ገና ነው። ወደዚህ ቆጠራ ምን ያህል ሞተ ምን ያህል ገና ነው ገና። አሁን እንዴት አድርገን እናረጋገው የሚለው ላይ ነው ያለነው። አሁን ገና ያለነው እዚህ ላይ ነው እንጂ የሰውን ህይወት ለማዳን ነው እንጂ ምን ያህል ሞተ ምን ያህል ቆስለ የሚለውን ነገር ገና ወደዚህ አልገባንም። ከተገደሉት መካከል እስካሁን ባላችሁ መረጃ ሴቶች አሉበት? ህጻናት አሉበት? እንደገና ወጣቶች የሀገር ሽማግሌዎችም አሉበት? ከተገደሉት መካከል የምታውቁት? የወንድ ህጻናቶች አሉበት። የወንድ ህጻናት አሉበት። ካራምቡላ የሚያጫውቱ ህጻኖች አሉበት። ካራምቡላ የሚያጫውቱ ላይ ነው ተኩስ የገደሏቸው። የገደሏቸው ካራምቡላ የሚያጫውቱ ላይ ነው ከተማ ላይ የገደሏቸው። ሁለት ናቸው ህጻኖች። ኧረ ብዙ ናቸው። እንደው የህፃን የአሟሟታቸውን ጉዳይ ነው እንጂ ይህን ነው አንድ ለም እኮ ብያለሁ። ይህን ነው አንድ ለም ብለናል። ትላንትና ወዲያም ማታ ላይ አንዲት ሴት በፖሊስ የተገደለ ያለች ሴት ማታ ላይ ፖሊስ ለሄዶ ቤቷ ላይ ሄዶ ነው የገደላት። ማታ ላይ በፖሊስ ጣቢያ በር ላይ ስታልፍ መንገድ ላይ ስታልፍ እሷንም ገለዋታል። ትላንት በስቲያ ማታ ማለት በሐምሌ በአምስት ማታውን ሐምሌ አምስት ማታ ምን ሰርታ ነው የገደሏት? ምንም የሰራየው ነገር የለም። አንድ ነገር የለም። ወደዚህ ቤተሰብ ልትጠይቅ ማታ ነው የሚሉት። የዚህው ግማሹ ቤተሰቧ ከዚህ ነው።
እነሱን ለመጠየቅ መጣን የሞቴ ነው የሚሉት። እኛ አሁን ስንሰማ እንደ ያለማጣናት ይላሉ፣ እንደ ወልዳያናት ይላሉ። ገና ገና ለማጣራት ገና ይሄንን እንኳ ገና ነን። አልፋስተር ምን ተኩሶ ገደሏት? አዎ መከላከያ፣ ይህ ሁላ የሚሆነው መከላከያ ሳይሆን አሁን በከተማ ውስጥ ያለውን ግድያ የፈጸመው ፖሊስ ነው። እንደገና ወደ ታይ ደግሞ ወደ ምስራቅ ወደ ዞብል መውጫ አካባቢ ላይ መከላከያ የገደላቸው ደግሞ አሉ። እዚህ ፖሊስ ጣቢያ ዙሪያና አካባቢው ላይ ግን ያለውን እዛው ፖሊስ ነው ይህንን መውሰድ ያለበት ኃላፊነቱን የምትሉት? ኃላፊነትን የሚወስደው ፖሊስ ጣቢያ። ፖሊስ ጣቢያ ሄዶ እስረኛ አስፈትቶ ነው? መሳሪያ ወስዶባቸው ነው? ቀምቷቸው ነው? ምን ምን ይሁን ብለው ነው? ምን አደረጋችሁ ብለው ነው? አልፎ የሚሄደውን ወጣት ካረምቡላ ላይ ያለን ሊገሉ የሚችሉበት? ሆን ተብሎ ግዝ ብሎ በስራ ላይ በካረምቡላ ላይ እያጫወቱና ይህን ያልፈውን ትልቅም ብለ ሆን ተብሎ ሆን ተብሎ በቃ የአማራን ህልውና ለማጥፋት አንገት ለማስከበር ይህን የገዥውን ምድር ተልእኮ ለማስከበር ሲባል የደረገ ነገር ነው። በዋናነት አሁን በዚህ ተግባር ላይ የተሰማሩ መሪዎቹ ማን ናቸው? ይህንን አሁን እየመሩ ያሉት እጃቸው እዚህ ማህበረሰቡን እንደዚህ እንዲጎሳቆል፣ እንዲገደል፣ እንዲሞት እያደረጉ ያሉ አካላት? ዝሮ ይህንንማ የጸጥታ አካል ይህንን እኮ ማዘዝ የሚገባው ይህንን የጸጥታ አመራሮች በአመራር ደረጃ ያሉ ጸጥታ አመራሮች፣ ሌላ ሰው ጣልቃ አይገባም። አንደኛ የወረዳው ጸጥታ አካል አስተዳደር ጸጥታ፣ የዞኑ አስተዳደር ጸጥታ ተናቦ ነው የሚሰሩት። የፖሊስ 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 ሳይሆን የአስተዳደር ጸጥታ ሰላም ሰላምና ደህንነት ማለት ነው። ሰላምና ደህንነት ነው በዋናነት በበላይነት የሚመራው። ሰላምና ደህንነት ይሄ ትእዛዝ የሚሰጠው እሱ ነው። ለፖሊስ ትእዛዝ የሚሰጠው እሱ ነው። በበላይነት ሰጠው ነው የሚያዘ። አዎ እሺ። ሌላ ተጨማሪ ኃይል እየገባ ነው ይባላል። እንግዲህ በአንድ በኩል እንዲረጋጋ አንዳንድ ስራዎችን ለመስራትና አስከሬን ለማንሳት ጥረት እየተደረገ እንደሆነ ነግራችሁናል እናንተ። ግን ደግሞ በሌላ በኩል ያው ለመነጋገር ሙከራ እንዳደረጋችሁ ነው የሰማ ነው። እና ሌላ ኃይል ደግሞ እየገባ ነው በወልዲያ በኩልም በዛም በዚህ በኩል የሚገባል በወራል ጦር ነው የሚባለው። እና ምንድን ነው ፍላጎቱ እዛ አካባቢ ላይ ያለው እንቅስቃሴ? ይገባል አጠቃላይ ሆን ተብሎ አሁን ያለው ሂደቱ አጠቃላይ ህዝብንም ሁሉንም እንዳይንቀሳቀስ አድርጎ አፍኖ ለመያዝ ነው። አሁን እኮ ያለው ችግር አፍኖ ለመያዝ ነው፣ ህዝብ እንዳይንቀሳቀስ። ክቡራትና ክቡራን አድማጭ ተመልካቾቻችን ራያ ቆቦና አካባቢው ስላለው ሁኔታ እንግዲህ መረጃዎችን ቀደም ሲል አጋሩን አንደኛው የአካባቢው ነዋሪ ናቸው። አሁን ስላለው ሁኔታ በርካታ ወገኖቻችን ተገለው ስርዓተ ቀብር ለመፈጸም ጥረት እየተደረገ ነው ያለው። አንድ አካባቢ ያሉት ናቸው ስርዓተ ቀብራቸው የተፈጸመው። የሌሎች ግን ገና ነው። አስከሬን እንኳ ተፈልጎ ስርዓተ ቀብር መፈጸም አልተቻለም። ስለዚህ ገና ውይይት ላይ ነን የሚሉት የታሰሩ እንግዲህ 270 የሚሆን እና ከዛም በላይ የሚሆኑ ወጣቶች በሚገርም ሁኔታ ሐምሌ 6 ቀን ይሄን ያህል ሰው ወስዶ ታግቶ ታስሮ ቆይቷል። ከዛ በኋላ እንግዲህ የዛው አካባቢ የጸጥታ መዋቅርን የቀበሌ ሰዎችን በመላክ የኔ ናቸው ያውቀዋለሁ ከሌ ነው እየተባለ የተፈቱ እንዳሉ በዚህም መረጃዎችን አጋርተውናል። የገና ያልተፈቱም እንዳሉ ነው። ገና የሚጠራ መረጃ ይኖረዋል ተብሏል። ክቡራትና ክቡራን አድማጭ ተመልካቾቻችን ይሄን ያህል እንግዲህ ከመጀመሪያው ምንጫችን ከተረዳን ወደ ሁለተኛው እናመራለን። ተጨማሪ መረጃዎችንም ራያ ቆቦና አካባቢው ሐምሌ 6 የነበረው እና ሐምሌ 7 ያለበትን ሁኔታ ሌሊቱንም እንዲያው ማህበረሰቡ ስላለበት ሁኔታ መረጃዎችን የሚያጋራን ይሆናል። ጤና ይስጥልን፣ እንደምን አለ? ሁለት ቁጥር ይሰማሃል? ይሰማሃል? ድምፅን ከፍ ታደርግልናለህ? እስኪ መረጃዎችን አጋራን። ራያ ቆቦና አካባቢ እንዴት ነው? ድምፁ አይሰማም? ድምፅ አይሰማም? ይሰማል? አሁን ይሰማል? ይሰማል። ድምፅህ እንዲተላለፍ ህዝብ ለህዝብ እንዲደርስ እፈልጋለሁ። እኔ ድምፃችሁ ቁጥብ እንዳይሆን እፈልጋለሁ። ይሄን ነው ምለው። ስለዚህ አንድ አየር ላይ ጠብቀኝ፣ አንድ አየር ላይ ጠብቀኝ። መልካም። ክቡራትና ክቡራን አድማጭ ተመልካቾቻችን አሁንም ከራያ ቆቦ ሌላኛውን ሁለተኛውን ምንጫችን ይዘን ቀርበናል። ተጨማሪ መረጃዎችን የሚያጋራን ይሆናል። ጤና ይስጥልን፣ እንደምን አለ? አብሮ ይስጥልን። ሰላም ናችሁ? ደህና ነን፣ እናመሰግናለን። መቀጠል ትችላለህ። ራያ ቆቦና አካባቢው እንዴት ነው? የቱን አደረ? አሁንስ ያለበት ሁኔታ ምንድን ይመስላል? ያው ራያ ቆቦና አካባቢው ያለበት ሁኔታ ህዝቡ በሰላማዊ መንገድ በነበረበት በሰላማዊ ሰዓት የተገደለ በነበረበት ሰዓት በስድስት ትላንትና ማለት ነው ሰላማዊ ሰዎች የተገደሉ የነበረበት አጋጣሚ በሰላማዊ መንገድ የተንቀሳቀሱ በነበረበት አጋጣሚ ነው የተገደሉ ያሉት በብልጽግና ወታደር ብሎም ደግሞ በፖሊስ
ሲቪሎች ተገለዋል፣ ተደብድበዋል፣ ታስረዋል፣ ታፍነዋል የሚባለው ነገር እስኪ ስለሱ ነገሩን እንግዲህ መሀል ከተማ ላይ ገብቶ ቆቦ ላይ ነው ይሄን የተደረገ የተባለው እና ይሄን ያደረገው አካል ስማን ነው? እዛ አካባቢ ያሉ ፖሊስ አባላት ጭምር ነው? ይሄ አገዛዙ የላከው ኃይል ነው? የትኛው ነው? ሲቪሎች በትላንትናው ሰዓት የሞቱ የነበረው ፖሊስ ጣቢያ አካባቢ ነው። ፖሊስ ጣቢያ አካባቢ ሲሞቱ የከተማው የፖሊስ አባል ነው የገደለ ያለው። ፖሊስ አባል ነው ግን ፖሊስ አባል እየገደለ የነበረው ወጣት ውስጥ ነው። እሱ ደግሞ በአገዛዝ በላካቸው ኃይሎች ደግሞ የተገደሉ ብዙ ይፋነታሉ። ይሄ የትምረት ውጊያ ነው እያደረጉብን ያሉት። ፖሊስ አባል አስፋልት ላይ ፖሊስ ተኩሳል ይገላል። ውስጥ ነው ደግሞ የአገዛዙ ኃይል በየቤት እየገደለ ያለው የሚገልበት ሂደት ነው ያለው። አሁን በርካታ ሰዎች ታፍኖ ተወስደዋል፣ ታስረዋል። ቀደም ሲል ያነጋገርናቸው ምንጫችን የተናገሩት ነገር አለ ትንሽ ለማስለቀቅም እንዲለቀቁ ለማድረግ ምክንያቱም ቤታቸው ውስጥ የተቀመጡትን ሰዎች ነው ሰብስበው ይወስዷቸው። ወጣት የተባለ ዘር በሙሉ ነው እየመረጡ ይወስዱት ይባላልና እውነት ነው? እሺ። ይሄ ታፈኑ ታፈኑታን ይተባሉ በቁጥር ይሄ ነው ይግባ ባይባልም ወደ 250 በላይ ናቸው። ነገር ግን እነዚህ የታፈኑ ወጣቶች የቆሎ ተማሪ፣ አዛውንት፣ ህፃን ወጣት በሙሉ በየቤቱ እየገባ የወጣበት አጋጣሚ ያለው የሆቴል ቤታስተናጋጆች ምንም መግለጽ ባጡበት ሰዓት ሆቴላቸው ገብቶ በተቀመጡበት ሰዓት ከሆቴላቸው እየወጡ የታሰሩበት አጋጣሚ አለ። ወዴት ነው የሚወስዱት? ቆሎ ተማሪ እየወሰዷቸው አሉት። ለጊዜው ትላንትናና ዛሬ ንጋት ላይ እየወሰዷቸው የነበሩ በፖሊስ ጣቢያውና አሚናታ የወታደር ካምፕ አካባቢ ነው። ከዛም ግን በመጨመር ወደ ጮቢ በር አካባቢ ነው እየወሰዷቸው ያሉበት ሂደት። ነገር ግን ይሁሉ የታያዘው ወጣት ግን ምንም የማያውቅ ከቤቱ ተጎትቶ ወጣል እንጂ
እነሱ ይሰሩበት ያሰቡት ስራ ሌላ ስለሆነ የትኛውም ህዝባችን በእነሱ በሚለቁት ሚዲያ አውታር እንዳይዘናጋ የሚል መልዕክት ማለት በዚሁ አጋጣሚ መናገር የምፈልገው እሺ። ምክንያቱም የተያዘው ወጣት ንጹህ አባል ስለሆነ ንጹህ ሰው ስለሆነ አማራ የሚል ስም ብቻ ስላለው ነው የተያዘው። ይህን የያዙበት ምክንያት አሁን ላይ ውጊያ በነበረበት ሰዓት የምስራቅ አማራ ፋኖን ብሎም የአማራ ፋኖን መያዝና መማረክ ስላልቻሉ ማረክ ነው ብሎ የሚዲያ ሽፋን ለማግኘት እንደሆነ ጭምር እንዲረዳው እፈልጋለሁ። የተመረጠው ቦታ ጮቢ የሚባል አካባቢ ነው። ተራራማ ነው፣ ጫካ ነው። ማረክ ነው ለማለት የስራ ነው ሊሰሩ የታሰበበት መንገድ ህዝባችን በዚህ መንገድ እንዳይደናገጥ የሚል ነገር አለ። በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ ሰምታችኋል፣ ዶክመንታሪ ሊሰራ ነው እንግዲህ አንድ የወጣው ትልቁ መረጃ ይሄ ነው። እዛ አካባቢ ላይ ዶክመንታሪ ሊሰሩ ነው፣ ሰርተው ፋኖን ማረክ ነው ሊሉ ነው። እዛ አካባቢ ከተማው ያለውን ወጣቱን ነዋሪውን ሰብስበው አግተው ወስደው እዛ በኋላ ይሄው ዶክመንታሪ ለመስራት ተዘጋጅተዋል። በቅርቡ ጠብቁ እየተባለ ነው ማለት ነው። ልክ የደብረ ኤልያሱ 200 ፋኖ ላይ እርምጃ ወሰን እንደተባለው የገዳሙ አባቶች፣ ህጻናት፣ አርድእቶችን ሁሉ በዛ ውስጥ የሞቱትን የቆሰሉትን የደሙትን ስለነሱ ምን እንታይባል እንደዛ እንደተባለው ማለት ነው። ይሄም ጠብቁ እየተባለው እንዳትደናገጡ የሚል መልእክትን የተላለፈው። እሺ፣ ሌላ የቀረውን መጨመር ይቻላል? ሌላው ማስታወስ ምር አሁንም የሚመቱ ሲቪሎችን ማንሳት ያስቻለበት ሁኔታ አለ። በየውስጣ ውስጥ የሚመታ ህጻናት፣ አዛውንት፣ ወጣት አለ። ግን ምንም አይነት እንቅስቃሴ ማድረግ ስላልቻል ማውጣት አልቻልንም። መቅበር ያልቻልንበት ወደ ሕክምና ቦታ እንኳን መውሰድ ያልቻልንበት አጋጣሚ ነው የተፈጠረብን። ዛሬ ላይ በአራቱ ማጥቢያዎች በአራቱም ቤተክርስቲያን ዙሪያዎች ቀብር ላይ ነው ያሉ። ግን ይህ ተቀበረ የሚባለው ኃይል በአጋጣሚ ዘመድ ጎረቤት ያገኘው እንጂ ወርቆ የቀረ ብዙ አለ። ይህ ማንሳት ያልቻልንበት ሁኔታ ነው ያለው። አሁን ላይ ተኩስ የለም። ተኩስ ቁሟል። ከሐምሌ 6 ምሽት ጀምሮ ቁሟል ከሰዓት አሁን ላይ ተውክልም። ነገር ግን ውስጥ ቤት ለቤት እየወሰዱ ማፈናቸው ቀጥሏል። በተውክቱ ፈንታ የማፈን ስራ እየሰሩ ነው ያለው። እሺ፣ እናመሰግናለን። አድማጭ ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ራያ ቆቦን አካባቢ ላይ የተከፈተው የአገዛዙ ጦር የከፈተውን ጥቃት ወይም ጦርነትን በተመለከተ አሁን ደግሞ ጦርነቱ ጋፕ ቢልም ግን አፍኖ መውሰዱና ማሰሩ ማንገላታቱ አሁንም ላይ ወደ ዶክመንታሪው እየተገባ ነው። ይህንን ወቁ ብለዋል። ምክንያቱም ይሄን ያህል ማድረግን ይሄን ያህል እንዲያደረግን የሚባል ነገር ሊመጣ ስለሚችል ይህን እንድታውቁ የሚል መረክትን የተላለፈው። እናመሰግናለን። ወደ 3 ቁጥር ልናመራ ነው። 3 ቁጥር ደግሞ እንግዲህ ከጤና ተቋማት መካከል የሚኖር ባለሙያ ናቸው። እንግዲህ ባለሙያው ደግሞ አጠቃላይ የታዘቡትና የተመለከቱትን ነገር መረጃ የሚያጋሩን ይሆናል። ምናልባት እናመሰግናለን። እንደምን አሉ? ይሰማውታል? እሺ፣ ይሰማኛል። አሁን ሰላም ነው? ደህና ነን። በጣም እናመሰግናለን ፈቃደኛ ስለሆኑ። እስቲም እርስዎ የሚሰሩበት ተቋም አካባቢ የተመለከቱትን የታዘቡትን ነገር እየቆሰሉ እየመጡ ያሉ ህይወታቸው ያለፉትንም በተመለከተ እየተደረገ ስላለው ነገር አጠራርገው መረጃ ያቃሩን። እሺ፣ ትላንትና ራሱበት አካባቢ ነው ቁስለኛ እየገባ የነበረው እየገባ የነበረውም ሲቪል ማህበረሰብ ነው። ህጻናትና ሴቶች ነገር የበዙበት ነበረ። እነሱም የ12 ዓመት ህጻን ልጅ እና የ15 ዓመት ሴት ልጅ ነበሩ። አንደኛው እንደውም ከየት መጣ የማይባል ህጻን ልጅ ነው። የቀን ሰራተኛ ነበረ። አንሻጥቶ ሲመለስ የሚገዛለት ያጣ ህጻን ልጅ ነበረ። ፕላስ ደግሞ ደም እንትን ብሏቸው ፈሶ አብዛኛው ማንሳት ያልተቻለበት አጋጣሚ ነው የነበረው። ህይወታቸውን ለማትረፍ አብዛኛውን ጊዜ ወደ ወልዳ ሪፈር ለማለት አስቸግሮ ነበረ። ወደ አላማጣ ሆስፒታል ነው ሪፈር ብለናቸው የነበረው። እነሱም የሞቱበት አጋጣሚ ነው ያለው። እስኪል ባለሙያው ራሱ ተደናግጦ ነው የነበረው እና እስኪ አሁን ራሱ እየተተኮሰ ነው። መድፍ ራሱ አሁን ተተኩሷል። አሁን ተተኩሷል። አዎ። በየትኛው አቅጣጫ? እዚህ ትላንትና ከሆስፒታል ስንወጣ ጊዮርጊስ አካባቢ የሚባል ቦታ ላይ ነው የነበረው። መድፍ ፓርክ ነበር ተጠምዶ የነበረው። ከዛ ተክሌ ግንብ አካባቢ ወጣቱን በጣም ተሰብስበት ነው የነበረው እና አስፋልት ራሱ መንቀሳቀስ አይችልም። ታችና ቀኝ መስመርና ግራ መስመርን ይዘው ነው የነበሩት። አስፋልት ማቋረጥ አይቻልም ነበረ። የአቋረጠውን ብዙ ልጆች ሲሆን ግን
አሁን ይሄ ሀዘኑ ነው ለቅሶ ላይ ነው ሰው የሚመጣው ነው ቤተሰው እየመጣበት ነው ይሰማል ሄሎ ሄሎ ይሰማዎታል ቁጥር አንድ ነው ለውጣ ነው ሶስት ቁጥር ይሰማዎታል አይደል ለውጣ ቁጥር አንድ ለውጣ ወይ አዎ መውጣት መውጣት ይችላሉ እሺ እናመሰግናለን ቁጥር አንድ ይሰማዎታል ሶስት ቁጥር ሄሎ ሄሎ ባለሙያው ይሰማዎታል አዎ ይሰማናል እሺ መከተል ይችላሉ አሁን ምናልባት እናንተ ባይናችሁ የታያያችሁት እና የተመለከታችሁት እንዳምን ልትጠቅሱት ምትችሉ የተጎዱ የሞቱ ቆሰሉ ለምሳሌ እንዳብነት መጥቀስ ይችላል ብዛታቸው ተመለከታችሁ አዎ አብዛኞቹ ሲቪላቸው ሲቪል ከፋንን ከመከታተል የሚመጣውና አብዛኞቹ የሚመጣው ነበርው እነሱም አብዛኞቹ በደም ጥረት ሞቱ የምፈሳቸው የሞቱ ህፃናቶች እና ወጣቶች ነው የነበሩት እነሱም አስፋልት ላይ ለምንጠቃቸው በሚል እና አስራና አስር ሰዓት አካባቢ ላይ የተጎዱ ልጆች ናቸው አንድ የአምስት ዓመት ወጣት እና አንድ የሰባት ዓመት ወጣት ሌሎች ህፃን ናቸው አብዛኞቹ የተጎዱት እና ሶስት ሴቶች ነበሩ እነሱ ደህና ናቸው አሁን ላይ ሌሎቹ ግን በጣም ጉዳት ያላቸው ሰዎች ናቸው ያሉት አሁን ወደ አላማጣ ሆስፒታል ሪፈር ሄድ ነበሩ። ስንት ይሆናሉ ወደ እዛ የተላኩት? አላማጣ ሆስፒታል በሰዓት አንድ ልከን ነበር አንድ ሙቶብና አንድ ነው እዛ ላይ ነው ደብዚ የተሰጠ ነበረ እሱን ከተመለስ በኋላ በደም ጥረት ነው የሞተብን። አሁን ያለው ሁኔታ ወደ የተላካለ አይ ሰማን ማለት እየሰማው ነው አዎ እንደዚህ ነው በጣም አስቸጋሪ ሁኔታ ያለው ባለሙያውም ተጨናንቆ ነው ያለው መሄድ አልቻለም እሱም በየቤት ነው ያለው ምክንያቱም መውጣት አልቻለም ሲወጣ ማነው እንደነ የት ነው ሳይሆን አስፋልት ላይ ተጠብቀው ነው እየተማርኩ ያለሁትና ከባድ ነው አሁን ወደ ወልዲያ የተላካለ የተላከበት ሁኔታ አለ ከፍተኛ ካከማለም በቤት መላክ አልቻለም ወደ አላማጣ ነው የተላኩት ሁለት ነበር የተላኩ አንድ መንገድ ላይ አዎ ከሱ የሞቱ ህፃናት ናቸው ያለ አብዛኛውን ጤና ጣቢያ ላይ እየታከሙ ያሉ አሉ ተቀሩት ያበየ ይገለ ነው ምክንያቱም አስተጋሪ ስለሆነ ታመናችሁ ያሉ ነው አንድ ግን ወጣቱን እያሰሩ ያሉት ያሰሩት ያሉት ድቃላውን ባሆኑ አስተራዎች ያደረግኝ ያ እና ያንገላታቸው ነው ሁሉ ነው ዳም አንተው ጫት ይሰማል ሎ ይሰማኝ ሎ አዎ ይሰማኝ ተከተንሽ አዎ ዳም እንደተከተን ተማራት አልቻለም እና ባለሞራሱ ከ ከተማው ሶስ ነው ስታካይ ይጥታል በዚህ ግን ማከም አልቻለም ተረጋግቶ ሊሰራ አልቻለም ምክንያቱም እዛ መርት እየተኮሰ እየጋረፈ ያለ ተጠቀም ያለው እስካሁን በነበራችሁ እንደናንተ ተቋም በነበራችሁ እርዳታ ላይ ከሴቶች ከህፃናት የተገደሉ ህይወታቸውን ለማዳን ያጠቃሉ ከህፃናት ሴት አዎ ህፃናት ህጻናት ነበሩ ሴቶችም ነበሩ እነሱንም ያኔ በለቅሶ ቤት ነው በፎቶ መላክ ይችል ነበረ አሁን ለቅሶ ቤት ነው ስለዚህ እናሉ ነገር በጣም ከበድ ብሏል አሃ ቁጥሩን ማወቅ አዎ ህጻናት ቤት ላይ ይይዝልን ካናል ዳኖ ምክንያቱም አንደኛ ትራንስፖርት ታክሲም ሰለለለ ባጃጅ ምናምን ሰለለለ በየቤቱ እና በየግል ክሊኒኩ ነው ስላለ ይሄን ያክል ነው ማለት አትችልም። ሴቶች አሉበት ህጻናት አሉበት ሴቶች እንደገና ወጣቶች አሉበት አብዛኞቹ ወደ እናንተ የመጡት ሲቪሎች ናቸው የከተማ ነዋሪዎች ናቸው መሳሪያ ያልታጠቁ የሌላቸው ናቸው። አዎ
እሺ እናመሰግናለን እንላቸው መጣራ እንላቸው ፓስፖርት ነው ህጻናት ናቸው በቃ ማክሲመም ሁለት ናቸው አይነት ያተባታ ነው ስለዚህ ከዛው እጭ ያሉት ህጻናት ናቸው እናመሰግናለን አድማጭ ተመልካቾቻችን በቀጣይ ያጣራን ምናልባት ማን እንዳለው የሞተው የቆሰለው እንዴት ነው የሚለውን ደግሞ በቀጣይ ያጣራን ምን ወደ እናንተ ምናደርስ ይሆናል እናመሰግናለን ስላስተያየቶት ኩራትና ኩራን አድማጭ ተመልካቾቻችን አብራችሁ ቆይታ አደረኩት አባይ ዞሩ ነበርኩ ምናልባት እዛው ራያ ቆቦና አካባቢ ያሉ ነዋሪዎች አሁን እና አዳሩ ምን ይመስል ነበር ስንል ጥያቄዎችን አነሳንላቸው ስላልሆነ ባሪ ሁኔታም ሰፋ አድርገው ሐሳባቸውን አጋርተዋል አብራችሁ ቆይታ አደረኩት አባይ ዞሩ ነበርኩ ስለተካተላችሁ እጅግ በጣም እናመሰግናለን ሰላም ለሁሉም ይሁን